ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? አሁን ለሰዓቱ የደረሱን ዜናዎች ይዘንላችሁን ቀርባለን። በመጀመሪያም ዋና ዋና አርሰ ጉዳዮቻችንን እንንገራችሁ። ብልጽግና ፓርቲ ዶክተር አብይ አህመድን በአጋሮ ከተማ እጩ ተወዳዳሪ አድርጎ አቀረበ። አቶ ደመቀ መኮንን በቅርቡ በተለያዩ ሀገራት ከተሾሙ የኢፌድሪ አምባሳደሮች ጋር ውይይት አካሄዱ። የዓለም ባንክ ለትግራይ ክልል መልሶ ማቋቋሚያ ድጋፍ እንደሚያደርግ አስታወቀ። ወይዘሮ ኪሪያ ኢብራሂም በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 28 መሰረት በዋስ እንዲለቀቁ ተወሰነ። ጠቅላይ አቃቤ ህግ በእናቶ ሰባት ነጋ መዝገብ ላይ ቀዳሚ ምርመራ መዝገብ ሊከፍት መሆኑ ተሰማ። ስንመለስ በዚህ ጉዳይ ላይ በዝርዝር እንነግራችኋለን። በኦሮሚያ የተለያዩ አካባቢዎች በዜጎች ላይ በተደጋጋሚ እየተፈጸመ ካለው የዘር ማጥፋት ወንጀል በስተጀርባ መንግስታዊ አሻጥር አለ ብሎ እንደሚያምን ባልደራስ አስታወቀ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ከቆያችሁ የነዚህንና ሌሎች ያልተሰሙ ዜናዎችን ዝርዝር እንነግራችኋለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ከዜናዎቹ ጋር ኤልያስ ደግነት ነኝ። አቶ ደመቀ መኮንን በቅርቡ በተለያዩ ሀገራት ከተሾሙ የኢፌድሪ አምባሳደሮች ጋር ውይይት አካሄዱ። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ በአውስትራሊያ፣ ጋና፣ ጣሊያን፣ ቱርክ፣ ሳውዲ አረቢያ፣ ደቡብ ሱዳንና ሴኔጋል የተሾሙ የኢፌድሪ አምባሳደሮች ጋር ውይይት አካሂደዋል። ተሿሚ አምባሳደሮቹ በተሾሙባቸው ሀገራት በፖለቲካ ዲፕሎማሲ፣ ኢኮኖሚያዊ ዲፕሎማሲና ዜጋ ተኮር ዲፕሎማሲ ዘርፎች የሚያከናውኗቸውን ተግባራት የያዘ የመቶ ቀናት ቅድ አቅርበው ውይይትም አካሂደዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአምባሳደሮችን እቅድ መሰረት በማድረግ በሰጡት የስራ መመሪያ የተመደቡባቸው ሀገራት ከኢትዮጵያ ጋር ያላቸውን የሁለትዮሽና የባለብዙ ወገን እንዲሁም ደግሞ የህዝብ ለህዝብ ግንኙነት ማጠናከር እንዲሁም የዜጎችን መብት ጥቅምና ደህንነት ለማስጠበቅ የሚያስችሉ ተግባራትን በትኩረት ማከናወን እንዳለባቸውም አሳስበዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸውም አምባሳደሮቹ ስራዎቻቸውን ሲያከናውኑ ከሀገራችን አስፈጻሚ ተቋማት ጋር ጥብቅ ትስስር በመፍጠር መስራት አስፈላጊ መሆኑንም አጽንኦት ሰጥተው ገልጸዋል። አቶ ደመቀ መኮንን በአሁኑ ወቅት የሐሰት መረጃዎች በስፋት በማሰራጨት የሀገራችንን መልካም ገጽታ ለማጉደፍ የተወሰኑ አካላት እየተንቀሳቀሱ መሆኑንም ጠቁመዋል። ለዲጂታል ዲፕሎማሲ ስራዎች ትኩረት በመስጠት ተጨባጩን የሀገራችንን ሁኔታ ማገናዘብ እንደሚያስፈልግም መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የዓለም ባንክ ለትግራይ ክልል መልሶ ማቋቋም ድጋፍ እንደሚያደርግ አስታወቀ። የትግራይ ክልልን መልሶ ለማቋቋም በሚከናወነው ተግባር የዓለም ባንክ የበኩሉን ድጋፍ እንደሚያደርግ የድርጅቱ የኢትዮጵያ ዳይሬክተር ኦስማኔ ዲሆኔ ገለጹ። በትግራይ ጉብኝት ያደረጉት ዳይሬክተሩ ከክልሉ ጊዜያዊ አስተዳደር ስራ አስፈጻሚ ከሆኑት ከዶክተር ሙሉ ነጋና ከሌሎች ከፍተኛ የስራ ኃላፊዎች ጋርም ተነጋግረዋል። ባንኩ ከዚህ በፊት ለክልሉ የተለያዩ ድጋፎችን ሲያደርግ መቆየቱን ያስታወሱት የባንኩ ተጠሪ አሁንም ክልሉን መልሶ ለማቋቋም በሚደረገው ጥረት የበኩሉን ድጋፍ እንደሚያደርግም አረጋግጠዋል። ባንኩ በክልሉ የወደሙ መሰረተ ልማቶችን መልሶ ለመገንባትና ሰብአዊ አቅርቦቱንም ለማገዝ ዝግጁ ነው ሲሉም ተናግረዋል። የጉብኝቱ ተሳታፊ የነበሩት የገንዘብ ሚኒስትር ዴታ ወይዘሪት ያስሚን ዋህረቢ በበኩላቸው መንግስት ክልሉን መልሶ ለማቋቋም የተለያዩ ተግባራትን እያከናወነ መሆኑንም ገልጸዋል። የፌዴራሉ መንግስት ክልሎችና ከተማ አስተዳደሮችን የመንግስት ተጠሪ ተቋማትን መንግስታዊ ያልሆኑ አገር በቀል ድርጅቶችንና ዓለም አቀፍ ተቋማትንም በማስተባበር ክልሉን መልሶ ለማቋቋም እየሰራ መሆኑንም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ የሆኑት ዶክተር ሙሉ ነጋም በበኩላቸው በክልሉ መሰረተ ልማት ላይ ከፍተኛ ውድመት መድረሱን ጠቁመው ክልሉን መልሶ ለማቋቋም በሚደረገው ጥረት ከመንግስት በተጨማሪም የሌሎች አካላት ሰፊ እገዛ እንደሚያስፈልግም ተናግረዋል። የህግ ማስከበር ዘመቻውን ተከትሎም በክልሉ ለተፈናቀሉ 700,000 ሰዎች አስፈላጊውን ድጋፍ እየተደረገ መሆኑንም ተናግረዋል። ክልሉ የራሱን በጀት እያመነጨ ባለመሆኑ የሚደረገው ድጋፍ ተጠናክሮ እንዲቀጥልም መጠየቃቸውን ኢዜአ ዘግቧል። ብልጽግና ፓርቲ ዶክተር አብይ አህመድን በአጋሮ ከተማ እጩ ተወዳዳሪ አድርጎ አቀረበ። የብልጽግና ፓርቲ ዶክተር አብይ አህመድን ለምርጫ በጅማ ዞን አጋሮ ከተማ እጩ ተወዳዳሪ አድርጎ ማቅረቡን አስታወቀ። ፓርቲው ዛሬ ማኒፌስቶንና የምርጫ ምልክቱን በአጋሮ ከተማ ለአባላትና ደጋፊዎቻቸው ባስታወቀበት ወቅት ዶክተር አብይ አህመድን እጩ አድርጎ ማቅረቡን ይፋ አድርጓል። የብልጽግና ፓርቲ የአጋሮ ከተማ ጽህፈት ቤት ኃላፊ የሆኑት አቶ ነዚፍ መሐመድ አሚን በትውውቅ መድረኩ ላይ ባደረጉት ንግግር ፓርቲው
አስከፊውን ስርዓት ያስወገደና ሀገራችን ትልቅ የለውጥ ብርሃን መፈንጠቅ እየቻለ ነው ሲሉም ተናግረዋል። የፓርቲው ፕሬዝዳንት ዶክተር አብይ አህመድ ለምርጫው በአጋሮ ከተማ እጩ ተወዳዳሪ እንዲሆኑ ማቅረባቸውንም አስተውቀዋል። ፓርቲው ስድስተኛው አገራዊና ክልላዊ ምርጫ ዲሞክራሲያዊ ፍትሃዊና ሰላማዊ ሆኖ እንዲጠናቀቅ የበኩሉን እንደሚወጣ የጽፈት ቤቱ ኃላፊ ገልጸዋል። የፓርቲው የአጋሮ ከተማ ከፍተኛ አመራር አቶ ነሲብ ያሲን በበኩላቸው ሀገሪቱን ወደፊት ለማራመድ ያለመ ግልጽና ተጨባጭ የለውጥ መንገድ የጀመረ ፓርቲ መሆኑንም ተናግረዋል። ለተሻለ ብልጽግና እንደሚሰራም ገልጸዋል። በኦሮሚያ የተለያዩ አካባቢዎች በዜጎች ላይ በተደጋጋሚ የተፈጸመ ካለው የዘር ማጥፋት ወንጀል በስተጀርባ መንግስታዊ አሻጥር አለ ብሎ እንደሚያምን ባልደራስ ገለጸ። ባልደራስ የካቲት 27 ቀን 2013 ዓ.ም ተመረተ ጀምሮ በኦሮሚያ ወለጋ ሆሮ ጉድሩ አካባቢ በኦነግ ሸኔ በተፈጸሙ ጥቃቶች ከ60 በላይ በሚሆኑ ንጹሃን ዜጎች ላይ በደረሰው እልቂት የተሰማውን ጥልቅ ሐዘን ገልጾ የአንድ ደቂቃ የህሊና ጸሎት በማድረግ መግለጫውን አስጀምሯል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ መጋቢት 2 ቀን 2013 ዓ.ም ተመረተ የሰጠው ጋዜጣዊ መግለጫ በዋናነት በኦሮሚያ ክልል በአማራ ተወላጆች ላይ የተፈጸመ ባለው የዘር ማጥፋት ወንጀልና በምርጫ ጉዳይ ላይ ያተኮረ ነበር። ባልደራስ በኦሮሚያ የተለያዩ አካባቢዎች በአማራ ተወላጆች ላይ በተደጋጋሚ የተፈጸመ ካለው የዘር ማጥፋት ወንጀል በስተጀርባ መንግስታዊ አሻጥር አለ ብሎ እንደሚያምንም አስተውቋል። ፓርቲው ሲቀጥል በኦሮሚያ ክልል የተለያዩ ዞኖች ሳይቋረጥ ላለፉት 3 ዓመታት የቀጠለው የዜጎች ሞትና መፈናቀል ክልሉን እየመራ ያለው ኦዴድ ወይም ደግሞ ብልጽግና በተረኝነት ሀገርን ከመዝረፍ ውጪ መምራት እንደማይችል ቁጭ አድርጎ ያሳየ ሀቅ ነው ሲልም ተናግሯል። የኃይል ለተጨማሪ ዓመታት በስልጣን ላይ ቢቆይ ሀገራችን ኢትዮጵያ ወደማትወጣበት ውስጣዊና አካባቢያዊ ገደል ውስጥ ይዞ የሚገባ ስለሆነ በቃ ሊባል ይገባዋል ሲልም በመግለጫው አስታውቋል። ከማንም በላይ ግን በአማራ ተወላጆችና በሌሎች ንጹሃን ዜጎች ላይ ሆን ተብሎ ለሚፈጸመው የዘር ማጥፋት ወንጀል ኦነግን ከኤርትራ በረሃ ወደ ሀገር ቤት ከነትጥቁ እንዲገባ ያደረገው በኦሮሚያ ክልል ጸጥታ መዋቅር ውስጥ ኃላፊነት በጎደለው ሁኔታ እንዲካተት ያደረገውና በመንግስታዊ ስልጣኑ ሽፋን በመስጠት ለዚህ የአሸባሪነት ደረጃ እንዲደርስ በማድረግ በኩል የዶክተር አብይ አህመድ አስተዳደር ተጠያቂ ነው ሲልም አንስቷል። ሌላኛው የመግለጫው አካል ደግሞ የባልደራስ ፕሬዝዳንት አቶ እስክንድር ነጋን ጨምሮ ሌሎች በአሰት ክስ በግፍ እስር ላይ ይገኛሉ ያላቸው የፓርቲው ከፍተኛ አመራሮች ከወራት በኋላ ይደረጋል በተባለው ስድስተኛው አገር አቀፍ ምርጫ እንዳይወዳደሩ ምርጫ ቦርድ ከልክሏል የሚለውም ይገኝበታል። ፓርቲው አመራርና የህግ ባለሙያው አቶ ሄኖክ አክሊሉና የፖለቲካ ዘርፍ ኃላፊው ኢንጂነር ጌታነህ ባልቻ አገላለጽ ከሆነ ምርጫ ቦርድ ከሚገባው ስልጣን አልፎ በፍርድ ቤት ጉዳይ ጣልቃ በመግባት ህገ መንግስታዊ መብትንም ከልክሏል ብለው ተናግረዋል። ለዚህም ዋነኛ ማሳያው እነስክንድር ነጋ ተጠርጣሪ እንጂ ፍርደኛ ባልሆኑበት ሁኔታ በህገ መንግስቱ የተሰጣቸውን የመምረጥና የመመረጥ መብትም ምርጫ ቦርድ መከልከሉ ተገቢነት የሌለው የትናንቱን ስህተት እየደገመ ያለ ጉዳይ ነው ሲሉም አክለዋል። ባልደራስ ሲቀጥልም ምርጫ ቦርድ ገና ከጅምሩ በመንግስት ተጽዕኖ ስር እንደገባና ሌላኛው ማሳያ አድርጎ ያነሳው በአዲስ አበባና በድሬዳዋ የሚደረገው ምርጫ ስለምን በአገሪቱ ከሚደረገው ምርጫ እንዲዘገይ ይደረጋል የሚሉና ሌሎች በተለያየ ጊዜ ያቀረቧቸውን ጥያቄዎች በቦርዱ በኩል ተገቢ ምላሽ እያገኙ አለመሆናቸውንም አንስቷል። በመጨረሻም ባልደራስ በእስር የሚገኙ የፓርቲ አመራሮች በምርጫ እንዳይሳተፉ የከለከለውን የምርጫ ቦርድ ጉዳይን ወደ ፍርድ ቤት እንደሚወስደውና ተቋማትንም እንደሚፈትሽበትም አስታውቋል። ጠቅላይ አቃቤ ሕግና አቶ ስብሐት ነጋ መዝገብ ላይ ቀዳሚ የምርመራ መዝገብ ሊከፍት ነው። የዋት ከፍተኛ አመራሮች የነበሩና ጉዳያቸውን በፍርድ ቤት እየተከታተሉ የሚገኙት ተጠርጣሪዎችን በሽብርተኝነት ሊከሳቸው መሆኑንም አቃቤ ሕግ አስተውቋል። ተጠርጣሪዎቹ የፌደራል መንግስት ከስልጣን ስለገፋን በማንኛውም መንገድ እንዲወገድ መደረግ የለበትም በማለት ሚስጥራዊ ወታደራዊ እዝ ማቋቋማቸውንም አቃቤ ሕግ የፖሊስ የምርመራ መዝገብን ጠቅሶ ለፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ገልጿል። በቀዳሚ ምርመራ የምስክርነት ቃላቸውን የሚሰጡት 83 ሰዎች መዘጋጀታቸውንም አቃቤ ሕግ ለፍርድ ቤቱ አብራርቷል። ከተጠርጣሪዎቹ መካከል የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ረህ
የቲ ምረታብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ በቂ ዋስ ጠርተው ቢለቀቁ አቃቤ ህግ እንደማይቃወምም አስተውቋል። በሌሎች ተጠርጣሪዎች ላይ ግን በተለያዩ ከባድ ህገ መንግስታዊ ስርዓትን በኃይል መናድ ለበርካታ ሰዎች ሞት ምክንያት ናቸው በሚሉና በሌሎች ወንጀሎችም ጠርጥሮ እንደሚከሳቸው ለፍርድ ቤት ገልጿል። በዚሁ መሰረትም የጊዜ ቀጠሮ መዝገቡ እንዲዘጋለትም አቃቤ ህግ ለፍርድ ቤት አመልክቷል። የተጠርጣሪ ጠበቆችም ሂደቱን በመቃወም አቤቱታቸውን አቅርበዋል። በመጨረሻም ወይዘሮ ኪሪያ ኢብራሂም በዋስ እንዲለቀቁ ተወሰነ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ መደብ ችሎት ወይዘሮ ኪሪያ ኢብራሂም የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ረህቲ ምረታብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም ደግሞ በእና አባይ ወልዱ የክስ መዝገብ ላይ ከሚገኙ ተከሳሾች ውስጥ አምደ ማርያም ተፈራ በ30,000 ብር ዋስ እንዲለቀቁ ወስኗል። ወይዘሮ ኪሪያ ኢብራሂም በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 28 መሰረትም በዋስ እንዲለቀቁ ተወሰኗል። በነ አባይ ወልዱ መዝገብ 9 ሰዎች ቀዳሚ ምርመራ ቀርቦባቸው ቀዳሚ ምርመራ እስኪሰማ ድረስ ማረሚያ ይቆዩ ብሎ አቃቤ ህግ ያቀረበውን ጥያቄም ፍርድ ቤቱ ተቀብሎታል። ወይዘሮ ሙሉ ገብረ እግዚአብሔር በወንጀል ስለሚፈለጉ ማረሚያ ቤት እንዲቆዩ ፍርድ ቤቱ ማዘዙ ተሰምቷል። የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። Sheger Info.